የተወደዳችሁ ተመልካቾቻችን እንዴት ከረማችሁ ለሳምንቱ እንደምናመሻችሁ ለምሽቱ እነሆ የኸሚስ ምሽት ፕሮግራማችን ጀምሯል ታይማኖትና አብዮት በመጪው ጊዜ ይዳከማሉ በችግር ጊዜ ይፋፋሉ ይላሉ በዚህ የማያምን ሰው በለተቂያማ ማላመነ በአላህ ማላመነ ማመን አለብን እንዴ አ ግዴታ ነው እኛን በታየን ኖሮ እኮ አንተ عبد الحرمين انت فضيل عبد الحرمين هل سمعت በዒባዳ እየተጫወትክ እንደሆነ ይገባ ነበር ህልማየሁኝ አላችሁ እንዴት ምን አያሉት ነው ያሽው እንደው ታንገቴ በላይ ያለው ሰው ተቆርጦ ሲንከባለ ሲሮጣ ይሆን በየትኛው አይነ ሀይሄው አሉት ተቆርጦ ቆንጆ ነው ቅዠት ነው ተቆርጧል አንገት ተቆርጦ ተሄድ በየትኛው አይነ ሀይሄው እናንተም ጋር ቁርአን ትቀራላችሁ እንዴ ቁርአን አለ ቁርአን ታውቃላችሁ እንዴ አልኳት ከናንተ የበለጠኛ ጋር ቁርአን ይታወቃል አለች ሰው ያው ጀነትም ላይ ይችላል ጀሃነምም ላይ ይችላል መላእክም ላይ ይችላል እሱን ባቅደስ ይለኛል ይሄ የህልም ጉዳይ ግን ያስፈራው ይመስላል እስቲ አይ ያስፈርቶኝ አይደል እሺ ህልም ሸህ ሚፈራ ነገር አለው አላህም ዘንድ ለመማር ሸፋዓም ይሆንልን ሽማግሌ ሆኖ ሚዳኝን መልካም ስራችን ማን ያለው አረጉት ምሽት እለተ ሐሙስ ምሽት ከ2 ሰዓት ጀምሮ በሚንበር ቲቪ ጠብቁን